እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በፋሲል ከተማ በጀግኖቹ ምድር የጥምቀት በዓል በዩኔስኮ በመመዝገቡም እንኳን ደስ ያለ። እርሶ በዓሉን በድምቀት በሚከበርባት ጥንታዊቷ የጎንደር ከተማ ለማክበር ወስነው ከሆነ ድንቅ ምርጫ ነው። እኛም በዓሉን በማስመልከት በጃኖ የጥምቀት ፌስቲቫል ጃኖ ለብሰው ለሰላም ለፍቅርና ለአንድነት እንዲሮጡ የጃኖ ቲሸርቶችን አዘጋጅተንሎታል። ጥር 3 በጎንደር ከተማ ሰላም ፍቅርና አንድነታችንን ዱብ ዱብ እያልን እናጠናክራለንና እንዳይቀሩ። የሩጫ ቲሸርቶችን ህጋዊ ፈቃድ ካላቸው ሻጮች ብቻ ይግዙ። ለበለጠ መረጃ 0973131289 አሊያም በ0910639303 ይደውሉ። አዘጋጅ ራፋ ኢቨንትስ ኤንድ አድቨርታይዝመንት ጃኖ።